ጤነስጥልኝ እንዲናችሁ ዛሬም በሌላ ቪዲዮ ተገናኝተናል ዛሬ በዚኛ ቪዲዮ በጣም መወደውን የቦንቦሊኖ አሰራር አካፍላችኋለሁ እኔ ቦምቦሊኖ በጣም ነው መወደው ግን ደግሞ በብዛት በዘይት ነው የምንጠፍሰው ቶሎ ቶሎ ለመመገብ ትንሽ ያስቸግረናል ያው ከጤና አኳያ ዛሬ ግን እንደዚህ በኦቨን አድርገን እንደዚህ አሳምረን ልናዘጋጀው የምንችለውን የቦንቦሊኖ አሰራር አይነት ነው ማካፍላችሁ በእርግጠኝነት ትወዱታላችሁ እናንተም ልጆቻችሁን ቤተሰቦቻችሁ የሚወዱታል ብዬ ያስባለሁ ከተለያዩ ሶስት አይነት ሲረፕ ጋርነው ይዛ ያዘጋጀሁት ከቸኮሌት ከስኳር ሲረፕ እንዲሁም ደግሞ የካራሜል ሲረፕ አድርገን እንሰራለን መጠኑን በሙሉ ዲስክሪፕሽን ላይ ጽፋለው መጀመሪያ ወተት ነው ያደረግኩት ከወተቱ በኋላ ዘይት ነው የምንጠቀመው ምንም አይነት ጣዕም የሌለው ዘይት ቢሆን ይመረጣል ወይም መሆን አለበት እዚ ጋ ስኳርና እርሾ አንድ ላይ ጨምራለሁኝ እኔ የብርቱካን ፍቅፋቂ ጨምራለሁ ጥሩ ጣም ስለሚሰጠው ካላችሁ ትጠቀሙ ጥሩ ነው ከሌለ ብርቱካን በቤት ግዴታ አደለም ሁለት ያህል እንቁላል እንጨምርበታለን ይሄንን ቦምቦሊኖ ስንሰራ ያው እንቁላሉ ጥሩ ጣም ጥሩ ቴክስቸር ስለሚሰጠው ብንጠቀመው ጥሩ ነው ቫኒላ እንጨምራለን አንዳንድ ሰው ዳቦ ላይ ምናምን ባን ስንቁላል የሚል ጥያቄ ስለማይ ነው እንቁላሉ ጥሩ ቴክስቸርና ና ጥሩ ጣም ይሰጥልናል ስለዚህ እሱ እንጨምራለን ቫኒላ ካላችሁ ብጨምሩ ጥሩ ነው እንዳልኩኝ እንትን ላይ ጽፋለሁኝ ኮመንት ላይ ጽፋለሁኝ በሙሉ የተጠቀምኳቸውን ነገሮች ቀጥለን ቅድም ያዘጋጀ ነውን ክሬማችን ላይ ዱቄት አዘጋጀቻለሁኝ እኔ ለማንኛውም አራት ከግማሽ ዱቄት ነው እዚጋ ያዘጋጀሁት በኩባያ የተለካ ግን ሁሉንም በአንዴ መጨመር የለብንም ምክንያቱም ክሬሙ ላይ መልሰን ስንጨምረው እነዚህ እርሾ የእንቁላል ሚክሱ ላይ ማለት ነው እንትኔ ማለት ነገር አለው የመጓጎል ባህሪ ስለሚኖረው እያየን እጃችን ላይ በደንብ ሚክስ ካደረግን በኋላ ድጋሚ ቀስቀስ እያልን መጨመር ይገባናል ማለት ነው ጠንከር ያለ ነው ላላ ያለ ሊጥ አደለም ግን በደንብ መታሸት ይፈልጋል ትንሽ ካደባለቅ ነው በኋላ ትንሽ ዱቄትን አስቀርና ከአራት ከግማሹ ላይ እንደዚህ መክተፊያ ላይ ወይም ደግሞ ሰፋ ያለ ቦታ ላይ ለማሸት የሚመቻችሁ ቦታ ላይ ዱቄት ተነሳንሱና በደንብ እንደዚህ መታሸት አለበት ቦምቦሊኖ ስንሰራ ወይ ቦምቦሊኖ ወይም ዶናት እንደማለት ነው በደንብ መታሸት ይፈልጋል በኋላ ከፍ እንዲልላችሁ ለተወሰነ ደቂቃ ቢያንስ አንድ አስር ደቂቃ አስራ ሁለት ደቂቃ ያህል መታሸት ይፈልጋል እጃችሁ ላይ ራሱ ያስታውቃችኋል እየላላ እየላላ ሄዶ በጣም አሪፍ የሆነ ይሄ ልስልስ ያለ ሊጥ መሆን ሲጀምር ነው የምናቆመው የላችሁ እንደምታየት እንደ ልብሱ ልብስ እንደማጠብ እንደዛ እያደረግን እናሸዋለን ቀላል ስራ ነው ያን ያህል ከባድ ነገር አደለም ግን በጣም መጨረሻ ላይ በጣም የሚጣፍጥ ከሻይ ጋር ሲበላ በጣም ልዩ ጣም ያለው ቦምቦሊኖ ነው የምንሰራው ሁላችሁ እንደዚህ ሳብ ሳብ ማድረግ አትርሱ ከፍ ያለ ሊጥ እንድታገኙ ማለት ነው እኔ አሽቼው ጨርሸዋለው እንደምታዩት ልልት ብሎ ግን ደግሞ በጣም ሪላክስ ያደረገ ሊጥ ነው የሆነው ለተወሰነ ደቂቃ ሞቃታማ ቦታ ላይ እንደዚህ ሸፍን እናስቀምጠዋለን ደብል ሆኗል ከነበረው ሳይዝ መልሻው ነው ትንሽ እንደዚህ ከፍ ካለ በኋላ በኦቨን ነው በዘይት የምጠብሱ ሰዎች በደንብ ከፍ ማድረግ ይኖርባችኋል በደንብ እስከሚሞላ ድረስ ሞቃታማ ቦታ ላይ ብታስቀምጡት ጥሩ ነው ከዛ ቅርጽ ለማውጣት የሚመቻችው ቦታ ላይ እነዚህ ሰፋ ያለ ቦታ ወይ ሰፋ ያለ መክተፊያ ላይ ትንሽ ዱቄት ብዙ ሳይሆን ትንሽ ዱቄት የሚጣበቅ ሊጥ ስላልሆነ በጣም ደስ የሚል ሊጥ ነው ስለዚህ ያን ያህል አያስቸግርም ትንሽ ዱቄት አድርገን በመዳመጫችን ዳመጥ ዳመጥ ማድረግ እንችላለን ከዛ ውፍረቱ የሁላችሁ እንደምታዩት ነው መሆን ያለበት በጣም ስስ ሊጥ ከሆነ ደስ አይልም ሲበላም እንደዚህ ወፍራም ሲሆን ደስ ይላል ቦምቦሊኖ ላይ ከዛ እኔ ያው በብርጭ ነው ቅርጽ ያወጣሁት የኩኪ ከተር ካላችሁ የኩኪስ ቅርጽ ማውጫ እነዚህ ክብ ክቦቹ እሱ ጥሩ ነው በሱ መጠቀም እንችላላችሁ ግን አብዛኞቻችን ቤት ያው ብርጭ ይኖረናል ውሃ የምንጠጣበት ስለዚህ በሱ በቀላሉ እንደዚህ ቅርጽ ማውጣት እንችላለን ያው እንደምታያቸው ሆነዋል ከፍ ከፍ ያሉ ናቸው ጥፍጥፍ ያሉ አይደሉም እንትኑም ሊጡም ያው ቴክስቸሩ እንደምታዩት መሆን አለበት ከዛ ቅርጽ ያወጣ ነውን መልሰን አሁንም እየዳመጠን ቅርጽ እናወጣለን ይሁ እንደዚህ ከፍ ከፍ ያሉ ናቸው አሁንም ይሄንን ኦቭናችን እስከሚሞቅ ድረስ ቢያንስ ለ 1 ደቂቃ ሸፍነ እናስቀምጠዋለን ድጋሚ ከፍ ብሏል አሁን በ375 ዲግሪ ላይ ኦቨን ውስጥ አስገባዋለሁ እሱ እስከሚደርስ ድረስ ፈጣን ሲረፖች እንሰራለን ከዚህ ከሶስቱ አንዱ መርጣችሁ መስራት ችላላችሁ አሁን የሹገር ሲረፕን የሰራ የምሰራው ውሀ ሞቅ ሲል ስኳር ጨምረን እንደዚህ ቀጠን እናደርገዋለን ትንሽ ባኔላ ጨምሬ በታለሁ። ከዛ ውሀው በደንብ ሲሟሟ እየወፈረ ይሄዳል እሱ ስኳር ሲረፕ ሰራን ማለት ነው ሁለተኛው ደግሞ ስኳር ጨምራለሁኝ ከዛ ስኳር ትንሽ ጠበስ እንዳለልኝ ውሃ ጨምራለሁኝ የካራሜል ሲረፕ ለመስራት ነው የመጀመሪያው እንዳልኳቸው የስኳር ሲረቡ ውሃ አፍልቶ ስኳር ጨምሮ ትንሽ ቫኒላ ጨምሮ ወፈር ማውጣት ነው ምንም የሚከብድ ስራ የለውም ይሄም ይሄኛውም ትንሽ ፍጥነት ይፈልጋል ካራሜሉ ድርቅ እንዳይልባችሁ ከዛ ስኳሩ ላይ ውሀ እንደዚህ ጠብ እያደረግን ካደረግ ነው በኋላ ይሄን ካራሜል ስረፕ ለማንኛውም ነገር መጠቀም እንችላለን ከዛ ድስቱን እንደዚህ ማማሰል ናቁምና እንደምታዩት መንተክተክ ይጀምራል ስኳር ስለሆነ ከውሃው ጋር በደንብ መፍላት ይጀምራል በአና ማስለውን በማማሲያ ጥብቅብቅ እንዳይልብን እንደዚህ ድስታችን እያሽከረከርን ትንሽ በሰል እናደርገዋለን መልኩን እስከሚቀይር ድረስ እኔ ወተት ነው የምጠቀመው ሄቪ ክሬም መጠቀም ትችላላችሁ ያላችሁን ክሬም መጠቀም ትችላላችሁ ግን ወተት ነው ያገኘሁት እኔ እሱን የተጠቀምኩት አንድ ሾርባ ማንኬቅ ቤ እንጨምራለን ፍጥነት ያስፈልገዋል ያልኳችሁ ፍጥነት ከሌለን እንደ እኔ ስለዚህ ቶሎ ቶሎ ወተቱን ስጨምሩ ደግሞ የፈላ ስኳር ስለሆነ በተቻለ መጠን ተጠንቅቃችሁ እንድጨምሩ አሳስባችኋለሁ የማቃጠል ባህሪ ስለሚኖረው ስለዚህ ከወተቱ ከቂቤው ጋር እንደዚህ መትቸው እንደዚህ አይነት የካራሜል ሲረፕ አግኝተናል ማለት ነው ማወፈር ከፈለጋችሁ ትንሽ ከዚህ ማንተክተክ ትችላላችሁ በእርግጥ የኔ ቀጠን ያለ ነው ግን እንደ ፍላጎታችሁ ትንሽ ከዚህ ወፈር ቢል ጥሩ እንደ ክሬም የመሆን ባህር ይኖረዋል ማለት ነው ቀጥለን ደግሞ የቸኮሌት ሲረፑን ወይም ክሬሙን እንሰራለን የኮኮ ፓውደር ካላችሁ እሱን ቢያንስ አንድ ኩባያ ያህል ትነፉታላችሁ ኮኮ ፓውደር በጣም የላመ ዱቄት ስለሆነ የመያያዝ ባህሪ አለው ስለዚህ መነፋት ይኖርበታል ከነፋ ነው በኋላ ውሃ እናደርጋለን ድስታችን ላይ ስኳር አንድ ኩባያ እናደርጋለን ከሶስቱ አንዱን መርጣችሁ እንድትሰሩ ነው ዋናው ነገር እንጂ ሶስቱንም መስራት አንደኛ ስራም ይጠይቃል ስኳርም ያው ብዙ ይሆንባቸኋል እኔ ለማሳየት ያህል ነው እዚጋ ጋር ኮኮ ፓውደሩን ጨምሬዋለሁኝ ውሃው ሲፈላ ስኳር ጨምሬ ከዛ ኮኮ ፓውደር ያለሁኝ አንድ ኩባያ እንዳልኳችሁ ከዛ ትንሽ ላ ጨምረን እናንተ ቀትከዋለን እዚህ ጋር ከፈለጋችሁ ቂቤ መጨመር ይቻላል አንድ ማንኪያ ቂቤ እሱን ጨምራችሁ ሲወፍር ማውጣት ነው ማለት ነው ሲረፓችሁ ደርሷል ወይም ክሬማችሁ ዶናታችን ወይም ቦንቦሊኖችንም ደርሷል በጣም ቤቱ ልዩ ማዛ ይኖረዋል እንደምታዩት ደግሞ ጎልደን ብራውን መሆን ሲጀምር ታወጡታላችሁ ቢያንስ ሀያ ደቂቃ ከዛ በላይ አይፈጅም ከዛ አሁን እያደረግኩ ያለው ትኩስ እንደሆነ በቂቤ ነው የምቀባው የገበታ ቂቤ እዚህ ጋር ዘይት መቀባት ከዛ ስኳር አዘጋጅቻለሁ ስኳር ላይ አደርገዋለሁ ስኳር ቅድም ብዙ ስራ አልተጠቀምኩኝ ነው አሁን እየተጠቀምኩ ያለሁት ካልሆነ መተውም ትችላላችሁ እንደምታዩት አንዳንዱ ላይ አልተጠቀምኩም ከዛ ቅድም ያዘጋጀውትን የቸኮሌት ሴርብ ክሬሙን እንደዚህ በሳይ እያደረግኩኝ እኔ ጨምራለሁ ካልሆነም ይሄኛው የፔስትሪ እንትን ከሌላችሁ በማንኪያ እንደዚህ እንትናችሁ ላይ ቦንቦሊኖችሁ ላይ ማፍሰስ ችላላችሁ እንዳልኳችሁ የኔ ትንሽ ቀጠን ብሏል ከዚህ ወፈራ አድርጋችሁ ክሬማችሁ ማዘጋጀት ችላላችሁ ወይም እንደዚሁ እንዳለን ብታደርጉት ጣሙ በጣም ነው የሚጣፍጠው ካራሜላችሁንም በዚሁ መልኩ መሀሉ በሳይ እያደረጋችሁ ውስጡ መምላት ችላላችሁ የስኳር ሲራፑንም ከላይ በማድረግ እንደዚህ ማስጌጫ የኬክ ማስጌጫዎችን ልታደርጉበት ችላላችሁ ከሶስቱ አንዱ ብቻ የሚመቻችሁን ሰርታችሁ መጠቀም ትችላላችሁ ያው እንደምታዩት በጣም አሪፎ ነው ውስጡ የበሰለ ነው ዘይት ያልበዛበት ግን ውስጡ ቸኮሌቱ ገብቷል ከፈለጋችሁ እንዳልኳችሁ ካራሜሉን ውስጡ መጨመር ትችላላችሁ አይ ወይ የስኳሩን ነው የምጠቀመው ካላችሁ ደግሞ የስኳሩን ሲረብ ከላይ አፍስሳችሁ ማስጌጥ ትችላላችሁ ማለት ነው በኬክ ማስጌጫ በጣም ቀላል አይደል እርግጠኛ ነ